ስማ በለው ጌታ ኢየሱስ ነው። ስማ በለው ከሞት የሚያድነው። ስማ በለው ከዚያ ከጨለማ። ስማ በለው ፈጥኖ መታደገው። ስሚ በሏት ለጨላለመባት። ስሚ በሏት ኢየሱስ አለላት። ስሚ በሏት ከዚያ ከጨለማ። ስሚ በሏት ፈጥኖ መታደገው። ስማ በለው ጌታ ኢየሱስ ነው። ስማ በለው ከሞት የሚያድነው። ስማ በለው ከዚያ ከጨለማ። ስማ በለው ፈጥኖ መታደገው። ስሚ በሏት ለጨላለመባት። ስሚ በሏት ኢየሱስ አለላት። ስሚ በሏት ከዚያ ከጨለማ። ስሚ በሏት ከሙዚቃው ጋር ሃሌሉያ። ኢየሱስ ያስመልጣል ያድናል። ሃሌሉያ ስማ በለው ጌታ ኢየሱስ ነው። ስማ በለው ከሞት የሚያድነው። ስማ በለው ከዚያ ከጨለማ። ስማ በለው ፈጥኖ መታደገው። ስማ በለው ስሚ በሏት ለጨላለመባት። ስሚ በሏት ኢየሱስ አለላት። ስሚ በሏት ከዚያ ከጨለማ። ስሚ በሏት ፈጥኖ መታደገው። ኢየሱስ ነው። ስማ በለው ከሞት የሚያድነው። ስማ በለው ከዚያ ከጨለማ። ስማ በለው ፈጥኖ መታደገው። ስማ በለው ስሚ በሏት ለጨላለመባት። ስሚ በሏት ኢየሱስ አለላት። ስማ በለው ጌታ ኢየሱስ ነው። ስማ በለው ከሞት የሚያድነው። ስማ በለው ከዚያ ከጨለማ። ስማ በለው ፈጥኖ መታደገው። ስማ በለው ስሚ በሏት ለጨላለመባት። ስሚ በሏት ኢየሱስ አለላት። ስሚ በሏት ከዚያ ከጨለማ። ስሚ በሏት ፈጥኖ መታደጋ። አይለወጥም ፍቅሩ ትኩስ ነው ሕይወቴ የናባ ትከሻው ሰፍ ነሽቶ ደሙ ገዝቶኛል። እኔ አለኳ ጌታኔ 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 ለነስ ጌታነው አምላኬ ለነስ አምላ አባት ነው አባት ነው ለነሳ አባት ነው ንጉሥ ነው አለኝ የምለው የናውነ የምለው አለኝ የምለው የናውነ የምለው የልቤ ልቤን ላውቀው እስኪ ልናገር
የታረገልኝ አለኝ ብዙ ምን ነገር የሷረገልኝ አለኝ ስሙኝ ምን ነገር የወዳት የኔራዘ መተካየለል ኢየሱስ ስንቱ ቦታ ስንቱ አሻግረኝ ለዚያረስከ አንተኮ ሻክርን የቅርብ ወዳጅ ሆኖ ፍቅር ዛሬ የለም የላል ቀረድሮ ሁኔታ ሲለወጥ ከአለበት ቦታ የማትለዋወጥ የማትቀያየር አንተ ብቻ ጌታ የማትለዋወጥ የማትቀያየር አንተ ብቻ ጌታ አለህ ይብዛላችሁ ወዲ ዩቲዩብ ቻናላችን ቤተሰቦች ለቻናላችን ለዚህም ቪዲዮ አዲስ ከሆኑ ቻናላችንን ሰብስክራይብ እንድታደርጉ ጠይቃለሁኝ ሰብስክራይብ ብቻ ሳይሆን ሌላም ጊዜ ደግሞ እንደዚህ አይነት ቪዲዮዎች እንዲደርሱዎት
የኖቲፊኬሽን በተኑን እንድትጫኑ አደራላለሁ። በዚህ ቪዲዮ ደግሞ ከተባረካችሁ ቪዲዮውን ላይክ እንዲሁም ደግሞ ኮሜንት በማድረግ የጌታችን የኢየሱስ ክርስቶስን የመንግስቱን ሥራ አብረውን እንዲሰሩ በዚያ አጋጣሚ ጥሪ እናቀርባለሁ። እግዚአብሔር ይባርካችሁ፣ ጸጋ ይብዛላችሁ።